ትምህርት ሚኒስቴር መውጫ ፈተናም እንዴት እንደምንመዘገብ አሳያችኋለሁ ማለት ነው። መጀመሪያ የኒ ብሮዘር ላይ ሄደን ሚኒስትሪ ኦፍ ኢዲኩዌሽን ብለን ሰርች እናደርጋለን። እንደምታዩት ፌዴራል ዲሞክራሲ ሪፐብሊክ ኦፍ ኢትዮጵያ ሚኒስትሪ ኦፍ ኢዲኩዌሽን የሚላለ እሱን አንድ ጊዜ ክሊክ አድርገዋለሁ። እንደምታዩት እዚህ ጋ አሁን የመጣልኝ ኢንተርፌስ አለ ማለት ነው። እዚህ እንደምታዩት ሆም፣ አባውታስ፣ ኤዱኬሽን ሴክተር፣ ሪሶርስ ኤንድ አናውንስመንት የሚለው ጋ አናውንስመንት ላይ የሚለው እገባለሁ ማለት ነው። አናውንስመንት ከገባ በኋላ ኖቲ ወይም ማስታወሻ የሚለው ላይ እገባለሁ ማለት ነው። እንደምታዩት እዚህ ጋር ማስታወቂያ ወጣ ማለት ነው። መውጫ በድጋሚ ፈታኝ ምዝገባ ጊዜ ስለማሳወቂና 2016 እሱ ላይ ሪድ ሞር ነው እና እገባለሁ ማለት ነው። ያው እሱ ላይ ከገባ በኋላ ይህንን ማስታወቂያ ላይ መውጫ ፈተና ድጋሚ ተፈታኝ ምዝገባ ጊዜ ስለማሳወቅ ይላል ማለት ነው። ስለዚህ እዚህ ጋር የምናየው ሊንክ ክሊክ አደርግና እሄዳለሁ ማለት ነው። እንደምታዩት ይሄ ፎርም ይመጣል ማለት ነው። አፕሊኬሽን ፕሮሰስ ማለት ነው። ያው እነዚህ ትእዛዛቶች ማንበብ ይጠበቅብናል ማለት ነው። እስከ 6 አለ እሱን እናነብና ኮንቲኒ ኮንቲኒ እንለዋለን ማለት ነው። ያው አሁንም እዚህ ኮንቲኒ እንለዋለን አንብብ ማለት ነው። ኦኬ ሶስተኛ፣ አራተኛ አፕዴት ዩር ፕሮፋይል፣ አምስተኛ ስታርት ፔንግ የሚላለ ማለት ነው። እሱም ፕሮሰስ እንጨርሳለን ማለት ነው። እንደምታዩት እዚህ ጋር የአምኖት ሮቦት ልና እዚህ ጋር እንደምታዩት እዚህ ጋር ማየት ያለብን ዩር ዩዘር ኔም የሚለው ጋር ኢንተር ዩር ዩዘር ኔም፣ ዩዘር ኔም የሚለው ላይ ለመፈተን ከአሁን በፊት የተመዘገብንበት ዩዘር ኔምን ማስታወስ ይኖርብናል፣ ወይም ሎጊን የምናደርግበት ፓስወርድ ማለት ነው። በእሱ ዩዘር ኔም እንገባለን ማለት ነው። በዩዘር ኔማችን እንደምታዩት እዚህ ጋር እኔ ራሴን እጽፋለሁ ማለት ነው። ያው ዩዘር ኔም እንጨርሽ ሳበቃ በቃ ለዩዘር ኔም ሲጨርስ ኮንቲኒው ለዋለሁ ማለት ነው። ኦኬ እንደምታዩት እዚህ ጋር ሙሉ መረጃን ያመጣል ማለት ነው። አይዲ በራሴ አይዲ ስገባ ማለት ነው። ዲፓርትመንት ምናምን ይጠይቀኛል ማለት ነው። አሁን እዚህ ጋር ፕሮሲድ ቱ ፔመንት ለዋለሁ ማለት ነው። አሁን እዚህ ጋር እንደምታዩት ፕሮሰስ ቱ ፔመንት ለው እና ፕሮሰስ ኢንስትራክሽን ፕሮሰስ ቱ ፔመንት ለው እና እዚህ ጋር የመጣውን ታዩታላችሁ ማለት ነው። ፔመንት ኢንስትራክሽን እነዚህ እናነባለን። የሚከፈለው 500 ብር ነው፣ በቴሌ ብር ነው። አንዴ ከከፈላችሁት በኋላ አይመለስም ይላል። ስለዚህ ይህን ካነበብን በኋላ ኔክስት እንለዋለን ማለት ነው። ያው ኔክስት እንለዋለን ማለት ነው። እዚህ ኔክስት እንለዋለን ማለት ነው። እዚህ ጋር እንደምታዩት አሁን ፔይመንት ዲቴል ላይ ስንገባ እዚህ ጋር ነው ዋናው ወሳኙ ነገር ያለው ማለት ነው። ብዙ ሰዎች ሚስቴክ የሚሰሩበት ፓርት ማለት ነው። ዩር ፔይመንት ሪፈረንስ ነምበር ኢዝ ብሎ የሆነ ቁጥር ያመጣልና ማለት ነው። እንዲሁም ደግሞ አምስተኛ ላይ እንደምታዩት ኢንተር ዩር ፔይመንት ሪፈረንስ ነምበር፣ ያ ማለት ለቴሌ ብር የምንጠቀመው ሪፈረንስ ነምበር ይህን ነው ማለት ነው። ይህን ተጠቅመን ነው ለቴሌ ብር ሪፈረንስ ነምበር የምንጠቀመው ማለት ነው። ስለዚህ እሱ ቁጥር ወይም የመጣላችሁ ሌተር ነው፣ 6 ካራክተር ነው። እሱን ካራክተር እንይዛለን ማለት ነው። እሱን ካራክተር እንይዝና ደን እንለዋለን በወረቀትም መጻፍ ትችላላችሁ። ይህን ዲቴይሉን በደንብ ማንበብ ይጠበቅብናል። እንደምታዩት ከዛ በኋላ ይህንን ቁጥር ከያዝኩ በኋላ ወይም ይህንን ካራክተር ከያዝኩ በኋላ ወደ ቴሌብሬ ሎጊን አደርጋለሁ ማለት ያው ቴሌብሬን ከፈትኩ ማለት ነው። ከዛ እዚህ ጋር ግርጌ ላይ እንደምታዩት ሆም የሚላለ ፔመንት አፕ እና ኢንጌጅመንት አካውንት የሚላለ። ስለዚህ ፔመንት የሚለው አማራጭ ላይ ይገባለሁ ማለት ነው። ፔመንት የሚለው አማራጭ ላይ ከገባ በኋላ ኤዱኬሽን ፊ የሚለውን እመርጣለሁ ማለት ነው። ኤዱኬሽን ፊ ላይ ከመረጥ በኋላ ዌብ ብር የሚላለ ኢትዮ ኤርላይንስ አቬክሽን የሚላለ አዲስ አበባ ዩኒቨርሲቲ ቴሌብር ስኩል ፔመንት እና ሚኒስትሪ ኦፍ ኢዲኩዌሽን የሚላለ። ስለዚህ ለአሁን የምንፈልገው ሚኒስትሪ ኦፍ ኢዲኩዌሽን ስለሆነ ሚኒስትሪ ኦፍ ኢዲኩዌሽን የሚለውን አማራጭ እንመርጣለን ማለት ነው። ኦኬ እሱን ከመረጥን በኋላ ኦኬ ራሱ ብቻውን መጣለን። እዚህ ጋር እንደምታዩት ያቺ ከዛ ያመጣናት ፔመንት ዲቴል ጋር ያየናትን 6 ካራክተር ወይም ሌተር የያዘችውን እዚህ ጋር አንጥቼ ፔመንት ሪፈረንስ ነምበር ላይ አስገባታለሁ ማለት ነው። እሷን አስገብቼ ከጨረስኩ በኋላ ያው እንደምታዩት ኔክስት እለዋለሁ ማለት ነው። ኔክስት ስንል አሁን እዚህ ጋር የሚመጣልን ከስተመር ኔም ወይም የከፋዩ ስም ማለት ነው። ካምፓኒ ኔም ሚኒስትሪ ኦፍ ኢዲኩዌሽን የሚከፈልበት አማውንት ወይም ዴቱንና እንዲሁም የሚከፈለውን ብር ያሳይናል። ቶታል ፔመንት የሚደረገው ብር 500 ይላል። ከዛ ኔክስት እንለዋለን ማለት ነው። ኦኬ አሁንም እዚህ ጋር ራሱን አመጣለ። ይሄ መጨረሻ አማራጭ ነው። ፔ እንለዋለን ማለት ነው። ኦኬ ፔ እንለዋለን። አሁን እዚህ እንደምታዩት ትራንዛክሽን አይዲ፣ ሪፈረንስ ነምበር። እዚህ ጋር አሁን መያዝ ያለብን ትራንዛክሽን ነምበር ወይም ትራንዛክሽን አይዲ የሚባላለ እሱን እንይዛለን። እሱን ይዘን እንደገና ደግሞ ትምህርት ሚኒስቴር ዌብሳይት ላይ ሄደን የምንመዘገበው ማለት ነው። ስንጨርስ ያው ፊኒሽ እንለዋለን ማለት ነው። ፊኒሽ ካልነው በኋላ እዛ ያለ የደውል ምልክቷ ላይ እሷ ላይ እገባለሁ ማለት ነው። እሷ ላይ ከገባ በኋላ እዚህ ጋር ትራንዛክሽን ሜሴጅ የሚላለ እሱ ላይ አንድ ይላል ማለት ነው። አሁን ከረንትሊ ትራንዛክሽን የሰራውበት ማለት ነው። እዚህ ጋር 500 ብር ኢዲኩዌሽን ፊ የሚላለ ባይ ፓኬጅ የሚላለ። ስለዚህ የመጀመሪያው ለሚኒስትሪ ኦፍ ኢዲኩዌሽን የከፈልኩበትን ክሊክ አደርጋለሁ ማለት ነው። ትራንዛክሽን ነምበሩን ከያዝኩ በኋላ ወደ ሚኒስትሪ ኦፍ ኢዲኩዌሽን ሆም ፔጅ ይመለሳለሁ ማለት ነው። ወደ መመዝገቢያው ማለት ነው፣ መጀመሪያ የገባንበት ላይ ማለት ነው። እሱ ላይ ከገባን በኋላ አፕሊኬሽን ፕሮሰሱ ላይ ይገባና ኢንተር ዩር ዩዘር ኔም የሚለውን ኮንቲኒ ይለዋለሁ። አሁንም ኮንቲኒ ይለዋለሁ። ሶስተኛውንም ኮንቲኒ ይለዋለሁ። አራተኛውንም ኮንቲኒ፣ አምስተኛውንም ስታርት ፔሚንግ እለውና እገባለሁ ማቸዋል። ሶ ስለዚህ ምን እናደርጋለን ማለት ነው፣ አፕዴት ዩር ፕሮፋይል ሂር የሚለው ላይ ክሊክ እናደርጋለን ማለት ነው። ኦኬ እዚህ ጋር ስንመጣ አፕዴት ዩር ፕሮፋይል ለማድረግ የትኛው ያስፈልጋል ማለት ነው፣ ትራንዛክሽን አይዲ ኦር ትራንዛክሽን ነምበር ፍሮም ቴሌብር ማለት ነው። ከቴሌብር ላይ የሰጠንን ትራንዛክሽን ነምበር ወይም ትራንዛክሽን አይዲ እዚህ ላይ እንጠቀማለን ማለት ነው። ስለዚህ ትራንዛክሽን አይዲያችሁን በቴክስትም ሊሆን ይችላል የሚገባላችሁ ወይም ደግሞ ያው እንዳሳየኋችሁ ቴሌብሩ ላይም አለ ማለት ነው። ስለዚህ
ስለዚህ እሱን አስገባለሁ ማለት ነው እዚህ ጋር ኦኬ ትራንዛክሽን አይዲ ካ አስገባው በኋላ አይ አም ኖት ሮቦት ለና ሰሚት ለዋለሁ ማለት ነው እንደምታዩት እዚህ ጋር በቃ ዲ ፕሮፋይል ዲቴይሉ ሙሉ ኢንፎርሜሽኑን ያመጣልና ማለት ነው ስለዚህ እዚህ ጋር እንደምታዩት እኔ የመዘገብኩት ሰውዬ ወንድ ነው ስለዚህ ጾታውን ፊሜል ብሎታን እሱን እቀይራለሁ ደሞ የተሳሳተ ስም አለ ያያቱ ስም የለም እሱን ሁሉ አስተካክላለሁ ማለት ነው እናንተ ጋርም ካለ ያን ፕሮፋይል ሙሉ ታስተካክላላችሁ ማለት ነው ፕሮፋይሉን ታስገባላችሁ ኢሜይሉን ታስገባላችሁ አሁን ግራንድ ፋዘር ኔም ምናምን እሱን አስገባለሁ ማለት ነው እዚህ ጋር ግራንድ ፋዘር ኔም ጠየቀኝ ኢንሮልመንት ታይፑን አስገባለሁ ዲስታንስ ነው የሚማረው ኦኬ እዚህ ጋር ዩኒቨርሲቲ አይዲ አስገባለሁ ያው እንደነገርኳችሁ እዚህ ጋር ሰውዬው ወንድ ነው ወደ ጾታውን እቀይራለሁ ወደ ወንድ ማለት ነው ስልክ ቁጥር ማስገባለሁ ደብረ ማርቆስ ዩኒቨርሲቲ ነው መፈተን የሚፈልገው ልጅ ስለዚህ እሱን ከመረጥኩ በኋላ አፕዴት ዲቴል ስለው እንደምታዩት የመጣልኝ ዲቴል አፕዴት ሰክሰስፉል ያለ ማለት ነው ይሄ ካልመጣላችሁ ሪጅስትሬሽናችሁ ትክክል አይደለም ማለት ነው ስለዚህ እኔ ሰክሰስፉል ሪጅስተር አደረኩ ማለት ነው ኦኬ ሪቫክቱ ሎጊን እለዋለሁ ማለት ነው እንደምታዩት በጣም በቃ በሰክሰስፉል አሁን ለማረጋገጥ በትራንዛክሽን አይዲያችን ይገባና በትራንዛክሽን ነምበር ወይ ማም ኖት ሮቦት ሰሚት እለዋለሁ ማለት ነው እንደምታዩት አሁን እዚህ ጋር ሙሉ ኢንፎርሜሽን መዝግቦ ይዘልኛል ማለት ስለዚህ መዝገባችን በተሳካ ሁኔታ ጨርሰናል